የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ምትኩ ካሳ በሙስና ወንጀል ጠርጥረው በቁጥር ስሩ አሉ በፌዴራል ፖሊስ ወንጀል ምርመራ ጠቅላይ መምሪያ የሙስና ወንጀሎች ምርመራ መምሪያ ኃላፊ ረዳት ኮሚሽነር ታደሰ አያሌው ለኢትዮጵያ ቴሌቪዥን እንደተናገሩት ኮሚሽነሩ ኤልሻዳይ ከተሰኘ ግብረሰና ድርጅት ባለቤቶች ጋር የጥቅም ትስስር ፈጥረው በሙስና ወንጀል በመጠርጠራቸው ነው ኤልሻዳይ በወሰደባቸው የእርዳታ ህል በወሰደባቸው አልባሳት በወሰደባቸው ጊዜ የተወሰነ ዓመቶችን ሰሌክት አድርገን ሁለት ዓመት ሰሌክት አድርገን አራት መቶ ስደተኛ አንድ ሺህ ስደተኛ ሁለት ሺህ ስደተኛ እየተባለ እየተመዘገበ እየተወሰደ ግን አንድም ስደተኛ በሌለበት እርዳታ ይሰጠው እንደነበረ አረጋገጥን በተለይ የአደጋ መከላከል ዝግጅነት ኮሚሽን ኮሚሽነሩ በራሳቸው ጽሁፍ ሳይቀር ኤልሻዳይ እንደጠየቀ ተደርጎ ለኤልሻዳይ የምግብና የአልባሳት ወጪ እንዲደረግ ትእዛዝ ተሰጥቶ በውስጣቸው አለመግባብ አጭምር እያለ አረጋግጠናል ተረጃዎች የሉም በተባለበት ሁኔታ ነገር ግን ሀላፊው ይፈቀድለት ራሳቸው አርቅቀው ራሳቸው አጽፈው ይፈቀድለት እያሉ ሲሰጡ እንደነበረ በማስረጃ አረጋገጥን ከአደጋ መከላከል ዝግጁነት ኮሚሽን የምግብና የአልባሳት ገንዘብ ለኤልሻዳይ ይሰጣል ከኤልሻዳይ አካውንት እንደገና ስንዴ ኤልሻዳይ እንደ ስንዴ አምራች ለዱቄት ፋብሪካዎች እየተሸጠ ዱቄት ፋብሪካዎች ገንዘብ ወጪ እየተደረገ ወደ ምትኩ ቤተሰቦች እሱ ወደሚያውቃቸው ዘመዶች ገንዘብ ይተላለፍ እንደነበረ ምርመራችን አመላክቶ ግን በተለያየ ምክንያት እስካሁን የቆየብን ነው መኖሪያ ቤትም ግዢ ተፈጽሟል በልጆቻቸው ስም በሚስቱ ስም ለምሳሌ በኮሚሽነር ካሳ ሚስት ስም ቤት ተገዝቷል በእናቱ ስም ቤት ተገዝቶለታል ከኤልሻዳይ በወጣ ገንዘብ ነው ሌሎች ኃላፊዎችም ጭምር አሉበት ያው ረዳት ኮሚሽነር ታደሰ ማብራሪያ የኤልሻዳይ ግብረሰና ባለቤቶች በመሰራቸው እየተፈለጉ መሆኑን አስረድተዋል የኤልሻዳይ ኃላፊዎችን በተመለከተ ግን የኦዲት ጉዳይ አያስፈልጋቸውም ስለነበር በኮረናው ጊዜ ጀምረን ፍለጋ ስናደረግባቸው የቆየን መያዣ ትእዛዝ አውጥተን እየፈለግናቸው ቆይተን ነገር ግን በሚባልበት አድራሽ ልናገኛቸው ስላልቻልን ስለተሰወሩብን ነው እንጂ ሶስት የእልሻዳይ የስራ ኃላፊዎች ማህበረሰቡ ባገኛቸው ወይ ካያቸው እንዲጠቁመን እንጠይቃለን በተለይ ዋነኛውንትን ወደ ውጭ ወጥቷል ታማሚ ስለሆነ ለህክምና ምናምን የሚል ኢንፎርማል የሆነ መረጃ አለ ነገር ግን እኛ ከሀገር እንዳይወጡ አሳግደናል በወቅቱ ለኢሚግሬሽን በፍርድ ቤት አሳግደን ለኢሚግሬሽን ሰጥተናል ማንኛውም ሰው ይህን ጉዳይ ያየ ተጨማሪ መረጃ የሚሰጥ ሰው ካለ ያው በዛ አጋጣሚ የፖሊስ ጥሬን አስተላልፋለን